يون انجي يزم فنينتن استساسب عمد تاوالت بميل بزونا كفتا يقربو بوت جوار ان انت بارتيوس كغبا بوحلا نو انديت نو يرسون استساسب قيرو تال يميل نو دوم راسو سنفنيو انتن مليسو سنفنيا كالي انا اسكماو كو درز لمثالي اون جوارن بسنفنيت ميكسو سوج ابرو نبر فرنجوش ديالوج اوف ا ديفيم يدونغورو تشوي دونغورو يراسو نو مياراو انجي شو مان አንዱ ሌላ ራሱን ያወራል ላይ ያኛው ሌላ ራሱን ያወራል አይስማው አንዱ ሌላውን አይሰማ ነብያችን ለምን ነካችሁ ብሎ እኛንም ቢከሱ ነበር አሁን ደግሞ ነዛው ተመልሶ ጭራቅ ኢትዮጵያን እየገዛ ነው ብሎ ደግሞ የሚሰብኩ አሉ ምን ታደርጋ ኢትዮጵያ ውስጥ የቡዳ ፖለቲከኞች ስለበዙ እኛን አጎል ሲም ሰጥተናል ፖለቲካ ፕሮግራማችን ሱሮ ምዳኛ ይህ መንግስት የኦሮሞን ህዝብ መጥቀም እንቅስቃሴ ወይም ዝንባሌ እንዳለው ነው ተያይዞ የሚነሳው ከአማራ አካባቢ ምንለው አካባቢ ይልቅ የበለጠ የተጎዳ ጦርነት የተካሄደበት ሙስሊምኩሉ ያጣ የኦሮሚያ አካባቢ አንተ ነብይ የሚለውን ብቻ ሳይሆን ባንተ ላይ ጥምጣሬ ያላቸውንም ለማስተናገድ ሞክሩ ስልጣን ያዘው መንግስትም ብለ ተጠግቴ ግፋባ ለካልኮ መጨረሻ ላይ አንተንም መልሶ ሊገፋ ይችላል አብዘኛው ኢትዮጵያዊ የኔ ነው የሚለው መንግስት መፍጠር መቻል አለበት እነዚህ ሶስቱ ካልተሳኩልን ኢትዮጵያ የምትባለው ሀገርም እንዳገር መከተለው ነው ይተራተራል መልካምኞታችሁን ገልጻችኋል እንግዲህ በተሳካ ሁኔታ እንዲፈጸም ይሁን እንጂ አሁን የድርጅቱ ቃል አቀባይ ኦዳ ተርቢ ነው ማን የሚባሉት መንግስት እንኳን እንዳካሄደባቸው ተናግረዋል ይሄስ እንዴት ነው ለምሳሌ ምራብሻ አካባቢ ላይ ማው የተወለደበት አካባቢ ሁሉ ግጭቶች እንደነበሩ ይታወቃል ስለዚህ አንዱ መንግስትን የሚያስተናግደው እንግዲህ ምናልባት እንግዲህ ጉልበት ላሳይና ላምበርክክ የሚለው ሁለት ባንድ ፕሮጀክት ምንድነው ካሮት እንደ ዱላና አንት አው አሞሌና ዱላ የሚባለው ባንድ በኩል ነው ሰላም እየመጥቻለሁ ሌላ በኩል ደግሞ እንዲካላችሁ ዱላም አለኝ ጉልበት አለኝ ኃይል አለኝ ብሎ ያን ለማሳየት ነው ድንግጭቶች እንዳሉ ያማ ምራብ ሸዋ ነው የተለፈበት አንዳንድ ከብሎች ነበር የሱን ኢንተርቪው አልሰማው እንጂ እኔም ማውቆ ማለት ነው ሰማውት አለ በፓርቲያችሁ ከፍተኛ አመራር የሆኑት አቶ በቀለ ገርባና ጃዋር መሐመድ ኢትዮጵያ ውስጥ ያሉ ውጭ ሀገር ነው የሚገኙት እንዴት ነው በአሁኑ ሰዓት በፓርቲያችሁ ውስጥ ያላችሁ ተሳትፎ አክቲቭ ነው ወይስ በምን አይነት ሁኔታ ነው ያለው በተለይ ጃዋር መሐመድ እንዴት ነው በፓርቲያችሁ ውስጥ ያለው አንዳንድ አባሉ አባሎቻችን እንግዲህ በተለያዩ መንገዶች ባለው ግፊት ነው በተለያየ የቤተሰብ ነው ማናን ችግሮች ከውጭ ያሉ እስር ቤት ያሉ ለምሳሌ ፍቃዱ የሚባል ነቀት የት ነቀባ ለምሳሌ አናቀ የማከላይ ኮሚቴ አባል ነው ከቆይቷል እንዳው ከስድስት ወር ከሰባት ወር በፊት ተጠፎ ተወስዷል ይሞት ይኖር የሚማቆ ነገር አለ እዚህም ሀብታም ይባል አሁንም እዛው ነቀብት አካባቢ የማከላይ ኮሚቴ አባል ነበር የት እንዳለ ያናቀ እንዲህ የተባለ አባሎቻችንም መንግስት በግፊት ስብሰባል ተካፈሉዋል ስለዚህ በደንባችን መሰረት 50 ፕላስ ይባላል 50 ፕላስ 50 ሲደመር ይባላል እስካለ ድረስ ስብሰባ ማካሄድ እንችላለን አቋም ዝም እንችላለን ድርጅታችን ሙሉ እንትን ያደርጋ በደንባችን መሰረት ኦኬ ሰርተናል በተለያዩ ምክንያቶች ከቤተሰብ እስከ መንግስት ግፊት ያለባቸው አባሎቻችን አሉ ያ ከስብሰባው ሊያስፈራቸው ይችላል ማለት ነው። ፕሮፌሰር መራራ እርሶን ምናልባት እንደው ከመካስ ነቀፏት ነገሮች ውስጥ ባለፉት 3 አመታት የጃዋር መሐመድ ወደ ፓርቲያቸው መግባት ነው እርሶ በኢትዮጵያ ፖለቲካ ውስጥ ጉልህ አሻራ የተውና በጣም ትልቅ ተወዳጅነት የነበሩት ሰው እንደነበሩ ይታወቃል። በተለይም ኮሮሞ በየረሰቦች ባሉት አማሮችም ሌሎችም በየረሰቦች ይሁን እንጂ የጽንፈኝነትን አስተሳሰብ አመጥተዋል በሚል ብዙ ነቀፈታ ይቀርበውት ጃዋር እናንተ ፓርቲ ውስጥ ከገባ በኋላ ነው እንዴት ነው የርሶን አስተሳሰብ ቀይሮታል የሚል ነው እንደውም እኔ ቅድም እኮ እሱ ለመመለስ ሞክራለሁ ጃዋር ፖለቲካ ውስጥ ማን ነው ቡዳ
ማነው ጽንፈኛ? እሱን ካረጋገጥኩ በኋላ ነው ለዚህ የምትመጣው። ራሱ ጽንፈኛው አንተን መልሶ ጽንፈኛ ካለ እኔ እስከማውቀው ድረስ ለምሳሌ አሁን ዱዋልን በጽንፈኝነት የሚከሱ ሰዎች አብሮ ነበሩ። ከዛ ኦሮሞ ፈረስታ ላይ ምን አለ ብሎ ሌላ ጋር ውስጥ ከገቡ ነው እንትን የሆነው። ዋናውኛ መሰረታዊ ድርጅታችን መስበር አልተቀየረም። እና የድርጅታችን የዛሬ 26-27 ዓመት ሄደ ብታይ እና ለሁላችንም የሚትሆን ዲሞክራቲክ ኢትዮጵያ ይፈጠር፣ ሀቀኛ ፌደራላዊ ስርዓት ይፈጠር፣ ሀቀኛ ዲሞክራሲያዊ አስተዳደር ይፈጠር፣ መሰረታዊ ጥያቄዎቻችን ይሄ ናቸው። ገባ? አሁን ይህም አልተለወጠም። አሁን ዛሬም አልተለወጠም። ይህንን ደግሞ በሰላማዊና በሰላማዊ ትግል በነፃና ፊታዊ ምርጫ ይሳካል የሚል ይዘን ነው ያወጣል። ያንን በቀላሉ ለመጠቀምም ስለፈለጉ ሊሆን ይችላል። እኔም በዛ ምክንያት የድርጅታችን አቋም ፈጽሞ አልተለወጠም። ይህን ላረጋግጥልህ ይፈልጋል። የድርጅታችን መስመር ትናንትም ዲሞክራቲክ ኢትዮጵያ ነው፣ ዛሬም ዲሞክራቲክ ኢትዮጵያ ነው። ትናንትም ሀቀኛ ፌዴራላዊ ስርዓት ይፈጠር ነው፣ ዛሬም ሀቀኛ ፌዴራላዊ ስርዓት ይፈጠር ነው። የተለወጠ ነው። ትልቁ ችግር እንዳልኩ እንግዲህ አሁን እሳት አካባቢ የነበሩ ኢትዮጵያ ፖለቲካ ውስጥ ብዙ ቅድም እንዳልኩ ደረጃ መዳቢዎች ተፈጠሩ። እነዚያ ደረጃ መዳቢዎች ለምሳሌ ወደ 3 ተኩል ወይ 4 ዓመት ይሆናል ከተለያየ ደግሞ አንዳንዶቹ ጓደኞች ናቸው። አሁን ሰዓት ውስጥ የአምቦ ልጅም አለበት። ይሄ አይነት ቀልድ ተው ብዬ ብላቸው እንዳሉና ገፉበት ተለያየ እሳት። ከዛ በኋላ ስንት ቦታ ተከፈለ መሰለኝ? ቢያንስ 5-6 ቦታ ተከፍሏል። ቢያንስ ደረጃ መዳቢ ሆኑ እንትን ያደርጋል። ለስድስቱ አሁን አንድ ሁለቱ ትናንትም ጠይቆኛል። መግለጫችን በኋላ አይ ብሔራዊ እርቅ እስኪፈጠር ድረስ ለእናንተ እንትን ማንሰጥ ብዬ ነው። ብሔራዊ እርቅ እስኪፈጠር ድረስ ለምንድን ነው እነዚህ ደረጃ መዳቢዎች ለጊዜያዊ ቅድም እንዳልኩኝ የፖለቲካ ጠቀሜታ ብሎ መሰረታዊ የሆኑ የኢትዮጵያ ሕዝቦች አብሮ የመኖሪ ተቻችሎ አብሮ የመኖሪ እነዛ ነገሮች የሚነኩ ዘሎ ይገባል። አሁን ለምሳሌ ከዚህ በኋላ ትጠይቀኝ ይሆናል የኦሮሞ መንግስት 4 ኪሎ አለ ብሎ የኦሮሞ መንግስት 4 ኪሎ አለ ብሎ ይከሱ እንትን ይላል። አሁን ኦሮሞ በድሮን በአውሮፕላን በምን ቤቱ በሚቃጠልበት ጊዜ በሚደበደብበት ጊዜ የኦሮሞ መንግስት 4 ኪሎ አለ ብሎ የሚናገሩ ምን እናንተ አደርጋ ችግር እኮ ምን አድርጌ ታሳምናለ? ገባ ወለ የራሱ መንግስትም ያንን ዲክታተር ነው የራሱን ህዝብ እንትን ሊያደርግ ይችላል። ግን የዚህ ህዝብ መንግስት ነው የሚለው እንዳውም እኔ አደገኛ እንትን ነው። ገባ አደገኛ እንትን እንጠላለን ምን እናደርጋለን ለሚሉት መንግስት የተሻለ ድጋፍ እንዲያገኝ የማድረግ ለመቀስቀስ ካልሆነ በስተቀር ማንም አይጠቅም፣ እነሱንም አይጠቅም። ምናልባት ያ መንግስት እንጠላለን ይሄ መንግስት መውረድ አለበት ለሚሉት እንዳውም ለዚህ መንግስት የተሻለ ከዚህ የተሻለ ድጋፍ አወቁም አላወቁም እነሱ ከዚህ የተሻለ ድጋፍ የለም። እሱም እኮ ሰምተሃል፣ አንድ ጊዜ ወታደሮቹ ወደ ቤተ መንግስት ሄዱ። የቡራዩ የሰበተ የምናምን ቄሮ እኮ ሊወራችሁ ነው እና የኦሮሞ ህዝብን ማስፈራራ እንዲያደርግ የኦሮሞ ህዝብ አጉል ድጋፍ ተሳስቶ ምን በሌላ መንገድ እንዲሰጥ ከመቀስቀስ ውጭ እኮ ምን ለምን እንደዛ እንደሚሉ አይገባኝም። ምሳሌ እንዲህ አይነቱ ፍረጃዎች የታግ መለጠፋዎች አይጠቅሙም፣ ማንንም አይጠቅሙም። ስለዚህ ድርጅታችን ምንም ፖለቲካ ፕሮግራማችን ማየት ትችላለህ፣ ምን ለማድረግ ትችላለህ፣ ምን ወስናቸው ውሳኔዎች እኛ ያቺን መስመር አለብን። ገባ ለራሳቸው በተለያየ መንገድ እየለቀቁ ወይም እንትን የሆኑ ለምሳሌ አሁን የትግራይ ጦርነት ላይ ግፋ በለው ሲሉ የነበሩ አንዳንዶቹ እንደዛ አይነት ሲደግፉ የነበሩ ምን አድርገን እንደገምደ ህወሓትን ከማንም በላይ ድርጅታችን ከፍሎበታል፣ ታስረንበታል፣ የአቅማችን ታግለናል። ግን በህዝብ ላይ በሰሜን ላይ የታወጀው ጦርነት በየትኛውም ይዘን ትርፍ አልነበረም።
بسلام مفتاتي ولتو كو يهدك ليوش ناجد تالي بسلام مفتاتي مجو قتم يهولو الكيتنا يهولو توست يتقباو النام إنزي آنا توجو آسفل لكم آيتا كموم سلال لمسال عندان لكو سيكسو مبس يجون تارقا بيجنا جو نزي ونوم نامو آنتم مثلا جو نتو إنيا سبسابو تشاكي لايم لايم إنيم انترفيو لمسالي لمستد كاكوم كويش جان وكارون من لمتكم كالسمو انتنو كولو بزو بزينا من ناقرو من نزو فرنجوش دالو غو في ديفي بلوكا يدون كورو تشوي يدون كورو يراسو نو ميارو جنشو مان አንዱ ሌላ ራሱን ያወራል ያኛው ሌላ ራሱን ያወራል አይስማው አንዱ ሌላውን አይሰማ ያንን የፖለቲካ እንትን የፈጠሩ ኃይሎች ይጠየቁ ለኛ አክራሪነት ይብለን ዋና ጉዳይ ግን የዚህ 78 ዓመት በፊት የቡዳ ፖለቲካ አለ ኢትዮጵያ ውስጥ ብዬ ከአፓና ከመሽል ዘመን ከነበረኝም ልምድና ሁኔታ ተነስቼ ይሄ ፖለቲካችን የምንመራበትና የምንጠቀማቸው እንትኖች ሀገሪቷና ህዝቦቿን አስቸጋሪ ሁኔታዎች ሊከቱ ይችላሉ። አይጠቅሙም ብዬ ከተናገር ቆይቷል። እኔ የአሁኑ መንግስት ስልጣን ላይ ከወጣ በኋላ አውሮፓ ሄጅ እናንተ ጠቅላይ ሚኒስትሩን የማትወዱት እኮ እሱ ኢትዮጵያ ስለምን ነው ኢትዮጵያ እንደ ስለምደግፍ ነው እንዲህ ስለሆነ ነው ብሎ እንደውም አንዳንዶቹ ነቢያችን ለምን ነካችሁ ብሎ እኛን ቢከሱ ነበር። አሁን ደግሞ ነዛው ተመልሶ ጭራቅ ኢትዮጵያን እየገዛ ነው ደግሞ የሚሰብኩ አሉ። ምን ታደርጋለ? ችግራችን እሱ ነው። ሰው የራሱ አቅ ችግሩስ ሌላው ማክሰስ እንጂ ቡዳ ፖለቲካ ሰው ቡዳ ተራቱ እኮ መሰለ። አንድ ደና ሰው ቡዳ ለሆነ ሰው የቡዶች መንደር ሄድና ቡዳው ራሱን ይጠይቃል። ቡዶች እዚህ አካባቢ አሉ ይባላል። ማነው ቡዳ ብሎ ቡዳውን ጠይቃል። ቡዳው ምን ይበል? እኔ ነኝ ይበል ወይስ ምን ይበል? ሲያግሮ አይ እኛ ዘማዶ አሉትን እንላለን እነሱ ደግሞ እኛን ይሉናል። ነገርዬው እንደዛ ነው። እና ኢትዮጵያ ውስጥ የቡዳ ፖለቲከኞች ስለበዙ እኛን አጎል ስም ሰጥቶናል። ፖለቲካ ፕሮግራማችን እሱ ነው የሚዳኘን። ላለፉት 27 ዓመታት መሰረታዊ በሆነ ያገሪቱ ፖለቲካ ጥያቄዎች ላይ ምንም ለውጥ አላደረም። ጥሩ የኦሮሞ መንግስት ስላሉት ነው ያ ባብዛኛው የኦሮሞ መንግስት ስልጣን ላይ እንዳለ ነው የተነገረ ያለው። ይህ መንግስት የኦሮሞን ህዝብ መጥቀም እንቅስቃሴ ወይም ዝንባሌ እንዳለው ነው ተያይዞ የሚነሳው። ምናልባት የኦሮሞ ህዝብ በዚህ መንግስት ተጠቃሚ አልሆነም ብለን ወይም እንዴት ነው እናንተ እይታ? ነው ካድሬው ተጠቅሞ የኦሮሞ ህዝብ አልተጠቀመ። በየትኛው ሚዛን ነው ሰው? ላለፉት አምስት ዓመታት በየትኛው ሚዛን እንትን ብለህ አስጠናና አጥና ከአማራ አካባቢ የምንለው አካባቢ ይልቅ የበለጠ የተጎዳ ጦርነት የተካሄደበት ሙስቅልቅሉ የወጣ የኦሮሚያ አካባቢ በየትኛው ካድሬው በልጽጓል። የኦሮሞ ካድሬ ብቻ ሳይሆን የብልጽግና ካድሬ የሚባለው እስከ ጎንደር ጎጃም እስከምን በልጽጓል። የካድሬው መክሰስ ይገባቸው እንጂ በውስጥ እኮ ያለው ካድሬዎች አስተዳደር በልጽጎበታል፣ ሰውን አስሮበታል፣ አንገላቶበታል፣ ፈለጉትን አድርጎበታል። በዛ ስም መክሰሱ ጥሩ ብልጽግና በራሱ ስም ይከሰስ ገባ። ይህንን መንግስት የኦሮሞ መንግስት ነው ብሎ ቅድም እንዳልኩኝ በታንክ በአውሮፕላን በድሮን በምን የገበሬ ቤቶች እኮ ምዕራብ ሸዋ ምን ሄደ እኮ ልታይ ትችላለህ። ብዙ የገበሬ ቤቶች ተቃጥሏል። ገበሬ የኦሮሞ ቤቶች የሚፈርሳሉ። አሁን በአብዛኛው የፈረሱ ያሉት የአማሮች ቤት ነው። መርጦ አልቃሽ ሲዞሬ እንትን በል እዚህ ብዙ ቤቶች ፈርሰዋል። የኦሮሞ ተወላጆች ሁሉም ፈርሰዋል። ተነግሮኛል። ዋና ጉዳይ ካድሬው ምን ይፈልጋል? ማለት የሚሸጥ ማለት ይፈልጋል ጃውዳውሱ እንጂ መፈናቀል ከመጣ እንደ ኦሮሞ ተፈናቀለ ገባ። እና ያንን ይሄ አንዳንዶቹ ምሉት ደግሞ አልኩ ካለ
ورتو الكاشي سلسة غاب بازي اغا كزابالا ترانيانو من انتن كونيو انا نوشوس بلاستان كترا كترا شوكوان ستاسك سوتين كايدو نقصان سلسلة مكوبازا درجة كونت نصب درجة كونت نقصو مرموناتو بزو بلاستان شاشوم جنرال شاشومو يونو تاوكا بدل يدر جنرال شوسر كان جنرال مارين نقصا جنرال رقاسا جيما مرداسا لليسا جنرال رقاسا جنرال تسفايا قبل كده بلو شاب وزدت نبرا منقصوا على مارا بس منتين قماش ورمو من ديال النقروج ياي بلوتيكا سرعاتهم بكسو نسو بداك ماجوا سرعاتهم بلا ملووت يداك ماجوا عندما نكو يبلت اندرا للملوت سرعات منقصت دقات ما سبا سبا كايداتجو وهونو يورمو ازبني ترانيانو يورمو ازبني منقصتوني يالك ورمون ديت كانت تقاني سلم انا سيم بزامكو ادريست ودا 50 مليون بلاي ورمو زياغر ورمو زياغر عليه بقى انو كو باند قال ودا ليلى مدك وين ودا يمانجز لمانجز ديغافي ديسات كسكس كوكو براسي براسي لا راساتكم ايتك ماچو مكونو ني لا انديانا بروباغاندا لا راساتكم ايتك ماچو ايه مانجز راسو ني چاله يكادريوچ استرادر نو كادريوچو لسروت وانجل لسروت تفات ما تجيك يا الله باتشون نسولج إيه ننتظر دروكو درانا برمكو بنوكو سوسي منكو يبهرجو كنا يميني لوكو نوالي ما كنن هو سيسفو ينبروكو يكو كم غبر يكون در غبر يولو غبر يعني لوكو نوالي ما كنن كو يجا يولو غبر لي يجا تناد يمرج أكون أكيم يميلو فل أكيم فلا بتوم بي أمك بنورو أكيم يميلو تنكساكسو هيدونتي جن بزاهز بسم تنكساكسو مريت يوسدى يكما يافنكالى يجزا يجوكونى علا بابا اشو نو سنكاسينى برونى بيرجوكونى منو دزانونجي غابريون عصر دروم منو شاكوين وبلنتنى بدتنى نفتنى راسو كولمى وابغى تلو دوبن زي كامارا كامارا تولى نبلو إنه نفتحني أنا نجيملون أتيس كامبو أمتوك. أمدان نمدمو فلوت كابوزون تني على كباچو. يطلعيو يشوفي أبيرة سبوقيم نفتحني أملو. ود أمارا هي مغفات. كولتوم تف هي مغ هي ما مغفاتو. نفتحني أملو يا ود أمارا هيد. أنا ما زعلت. لا نقول. كبا. ايه بغيت سي قوانقوا درو كو باي تو كاتاموچن كنا كاي تشاله يغارا قوانقوا نبرن عندنا نبرن بغارا مريت لا راشو بلنا بغارا يبيرا سبوچ كلنت بلنا دبا لمثال اهو ني مي ني نبر كوبت يميسون يمجمراو لي كبنبر يمنزي سو دكتور ورقو فرده يميبال سبي شوا سو منزي يونا ورقو فرده يميبال ياوم بزمنو تمار يميبال ايكونومكس بمن بي اتش دي نبرو سو ሁለተኛ አለ ፍዳኑ ወማል ሶስተኛ ደግሞ ዶክተር ከበደ መንገሻ ይባሉ የወሎ ሰው እና ነገዴ ጎበዜ እና ምናምን እናንተ የምታውቁት ናችሁ እና በዛ ደረጃ ነው ትግሉም ሲገፋይ ነው ያ ሶሻሊዝም ምንም ትራታ ከወጣ በኋላ ቋንቋችን የምትላችን ነው እንትሪ የተበላሸ እየዘቀጠ የመጣና አሁን የገባንበት ታታ ገባን ዞሮ ዞሮ ግን ይሄ አይደግማችሁ ለማን ለምንጠላለ ለምሉት መንግስት እኮ ዲጋ ማሰባሰብ ነው ሌላው ጥቂት እንኳን አይደለም ደሞ 50 ሚሊዮን ህዝብ ቢያንስ ቢያንስ ህዝብ ለመንግስት መቀስቀስ እኮ ከዚህ መንግስት ጋር ሞቱ የናንተ መንግስት ነው ተሰለፉ ምናሉ ሌሎቹ ስልጣን ሊቀሙት ነው የሚለውን ይሄን እኮ እንትን መንግስት እኮ ምጣላበት ክለተለ እና ይልቁን እንዲህ አይነት ፉልሽ የሆነ ማይሆን ጫወታ ውስጥ ብትነከቁ ጥሩ ብልጽግና መንግስት አባሎቹ ከሶማሌ እስከ ትግራይ እስከ ትግራይ እንኳን በብዛት ነው እስከ ጎንደር እስከ ምጣ እና እነዚህ ይጠየቁበት በተሰራው ነገር በዛ መንገድ ቢያዩት ለነሱም ትግል የተሻለ ውጤት ያመጣል የኦሮሞ ህዝብም
የኔ መንግስት ነው ብሎ አጉል ትብስት ሳይገባ እንዳይገባ ይጠቅማቸዋል እነሱ ሁላችንን ይጠቅማል ስርዓት ነው መታገል ያለብን የፖለቲካ ስርዓት ነው የመንግስት በአማራ ክልል ጋር በተለይ ከዚህ ከፋኖ ጋር ያለው ግጭት ነው ትጥቅ እንዲፈቱ በሰጠው መግለጫ ጋር ተከትሎ የመንግስት መከላከያ ኃይልና የፋኖ ታጣቂዎች ጦርነት ላይ እንደሆኑ ይታወቃል አሁን ትንሽ ረገብ ያለ ይመስልም ሙሉ ሙሉ ግን ወደ ሰላም የመጣ አይመስለኝም እንዴት አዩት በአማራ ክልል ያለውን ግጭት እሄ የግፋ ብሎ ፖለቲካ ላይ አንድኛ መፍጠራቸው የግፋ ብሎ ፖለቲካ ውጤቱ ይሄ ነው በመሬት ደረጃ ሳይሆን የሆነ እዛ የሆነ ጠላት አለ እነሱ ምን እናድርግ የሚለው ደረጃ አጉል የሆነ አንድነት ፈጠሩ ይችላል ገባ ያ ጫወታ ሲያድግ ምንድን ነው የሚቀረው ገባ አንድና ጥፋቱ በዋናነት ነው ደግሞ ጥፋቱ በዋናነት የግፋ ብሎ ፖለቲካ መከተሉ ይሄንን አስከተለ ገባ ፋኖ ምን ስምነት ነበር የአማራ ልዩ ኃይል እንዴት ተደራጀ ምን እንትን ነበረው ከመንግስት ጋር በዚህ በትግራይ ጦርነት በምን በምን ማለት ነው ስለዚህ የማይተማመኑ ጓደኛሞች በየወንዙ ማማላሉ አዎ እነዚህ አይነት ሆነና ጫወታ ውስጥ ገቡ ያ ጫወታ ውስጥ ሲያልቅ ተመልሶ ምን ያገኝ ኋላቸው ምንም የለም ገባ ዋናው እንትኑ የሚቀረው መሀላቸው ምንድን ነው ስልጣኑ አለ ገባ ስለዚህ ስልጣኑን የፈራው ልዩ ኃይሉን ፋኖ ለስልጣን ያሰጋኛል የሚለው ኃይል ወደ መግፋት ውስጥ ገባ መጀመሪያው ነው ማለት ጫወታው ተመጥኖ የተጫወቱ ጫወታ አይደለም እኔ እንደዛ ነው አጉል የሆነ በሆነ ኃይል ላይ ማሰባሰባ ፈጠሩ ይሄ ሊቃን የሚባለው ደግሞ ከሰሜን አሜሪካ ከምን ከምን መጥቶ ወታደር ልብስ ለብሶ እንትን አድርጎ ምናምን ብሎ እኔም ፋኖ ነኝ ምናምን እንትን ነኝ ብሎ ከመንግስት ጋር ብዙ ጫወታ ውስጥ ገባ ሲመለሱ ግን ምንም የለም ያ የፈጠረው እንትን ይመስለኛል እንጂ በአውደ ልዩ ኃይል የሚባለው ለምሳሌ በየትኛውም እንትን በየትኛውም ሀገር ቢሆን ሁለት ሶስት ታጣቂ ኃይሎች አይኖሩም ገባ መከላከያ በህገ መንግስቱም የለም እኮ ነገር መከላከያ ኃይል አለ ፌዴራል መደበኛ ፖሊስ ነው ያለው መደበኛ ፖሊስ ሚሊሻ ምናምን እያልክ እንትን ይላል ይሄኛው ኢህአዴግ የሚባለው ፓርቲ ለራሱ የፈጠረው ተቋም ነው ከዛ በኋላ ደግሞ ያንዳንዱ ክልል ይህንን ኃይል ፖለቲካውን ለራሳቸው እንትን ለመጠቀም ብሎ ተጠቀሙበት አሁን ያ ችግር የፈጠረባቸው ይመስላል አሁን ደግሞ ማፍረሱ ይጠቅማል ወደሚለው ሄዱ ለምሳሌ ሱዳን ታያለህ አይደል ስቱዳን ኮርት ልዩ ኃይሉ እኮ ነው አሁን መከላከያ ሰራዊቱንም እንዳሁም መግፋት የሚችል ጉልበት አለኝ ብሎ ካርቱም ወዝ ከተማ ውስጥ እኮ አብዛኛውን ካርቱም ይዞ እኮ የሚዋጋው በኛ ቋንቋ ልዩ ኃይል የሚባለው እኮ ፈጥኖ ደራሽ ልዩ ታጣቂ እና አሁን ለፖለቲካ ስጋት አንዱ ለሌላው ስጋት ሲሆን አንዱ ለፖለቲካ ስልጣን ስጋት ሲሆን ወደ እንትን ውስጥ ተገባ እና መጀመሪያ ነበር የተበላሸው አሁንም ቢሆን ሰላማዊ በሆነ መንገድ በተረጋጋ እና በሰከነ መንገድ ቢፈቱት ጥሩ ሌላው ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የነበራቸው ቅቡልነትና አሁን ያሉበት ሁኔታ በጣም ሰፊ ልዩነት ያለው ነው ፓርቲያቸው ኦፌኮን እንዴት ያይዋል ማለትም መጀመሪያ የነበረው ቅቡልነት አሁን ያለው ደግሞ በጠቅላይ ሚኒስትሩ መተማመን ማጣት ከህዝቡ ያተረፉ ጥላቻ ማለት ይቻላል ይችላል ዛሬ አራት ዓመት ከምናምን ከጠቅላይ ሚኒስትሩ ጋር የተከራከርንበት ቀን ታይቶኝ ነበር በተገፋበት መንገድ ሁለት ነገሮች በደንብ አስቀምጬ ነበር አንደኛው ዎክ ዩር ቶክ የምትናገረው ስላላይ ካላዋልክ ነገ ይቸግረሃል ዎክ ዩር ቶክ የሚል ቋንቋ ትነግር ከዛ በላይ ደግሞ አንተ ነቢይ የሚለውን ብቻ ሳይሆን በአንተ ላይ ጥርጣሬ ያላቸውንም ለማስተናገድ ሞክሩ የሚል ሁለት መልክቶች ግልጽ የሆኑ መልክቶች ያስተላልፍ ከዛ ይሄ ነቢያችን ነው የሚለው በተለይ ስበራው ጎልቶ ወጣ
ማለት ያዜ ማለት እኔ ጀርመን እጄ ሁለት ነው ስንት ስብሰባ ተበት ነው ተጠርቶ ምክንያቱም እናንተ ጠቅላይ ሚኒስትሩ ነው የምትገሉት ኢትዮጵያ አንድነት ስለሚደግፍ ነው ኢትዮጵያዊ ሶስ ኢትዮጵያዊ ስለሆነ ነው በሚለው ማለት ድሮ ኢትዮጵያዊ የሚለው ሲያስተናግድ ደግሞ ነው የተራው ስብሰባ አበላሽቶት ነው እዛ ነው ችግር እኔ ሊመጣ የሚችል በዛ ደረጃ በነበረችኝ የበለንትን እውቀት አትሊስት ይሄ አደገኛ እንትን መሆኑን የዛሬ አራት ዓመት ነው በነዛ ዓለም መቀጠሉ ይቸግራል ቢያንስ ቢያንስ ባላንሱን ጠብቅ ቢያንስ ቢያንስ የምትናገራቸውን ነገሮች ስራ ላይ ለ ሞክር ወክ ዩር ቶክ ነው እንግሊዝኛውን ተጠቅመ የምትናገረው ስራ ላይ ካልዋልክ ይቸግራል ኋላ እንደገና ደግሞ ነብዬ ምሉህም ብቻ ሳይሆን የሚነቅፎን ላይ ጥርጣሪ ያላቸውንም አስተናግድ በሚል ላይ የሚለውን ቋንቋ መጠቀም ትዝለኛል። እንዲህ ከልምድም ቢሆን እኔ ያውቃል መንግስቱ አለማራ ግን ቪቫ መንግስቱ ብለን ከዛ በኋላ ምን እንደሆነ ያውቃል እሱ ትንሽ እንትኑ በቃ እሱ ደርግ እንትኖች ለየት አለ ታጋይ ነው ምንድነው ምናምን አሉና በራሳቸው ግን ቪቫ መንግስቱ አለ መንግስቱ መልሶ ከኛ በላይ ያሉትን አጨዳቸው ከኔ በላይ አሉ የሚላቸውን የፖለቲካ እንትን ያስባሉ ተምራል እውቀት አላቸው ምን አላቸው በብሎ እሱ የተማረውን ሶሻሊዝም ኤቢሲ አሁ ጨምሮ ያስተማሩ ሀይለፊዳን ጨምሮ ፈጃቸው ስለዚህ እነሱ ይተካሉ ብሎ እንትናል እና እንደዚህ አይነት ግዣዊ በግዣዊ እንትን ሆይታ እንትን ማድረጉ እሱ ነው እሱንም ጠቅላይ ሚኒስትሩ ምናልባት መንገድ ያስቶታል አንድ ስሙንም ሊጠቅስ የማልፈልገው ድሮ ጓደኛ ሚኒስትር የሆነ ሰው አለ እና ነገርኩ የሜሶኖች ስህተት አስራ ተጋግም የሜሶኖች ስህተት አስራ ስልጣን የያዘው መንግስትም ብለ ተጠግቴ ግፋ በለው ካልኮ መጨረሻ ላይ አንተን መልሶ ሊገፋ ይችላል ያንስ እንትን ማለት ችግሩ የጠቅላይ ሚኒስትሩን ብቻ ሳይሆን ግፋ በለው ፖለቲካ ይዞ የተጠጉት ኃይሎች አገር ውስጥም ውጭ እኔ ጠቅላይ ሚኒስትሩን ገደል እንዳይከቱት ብዬ ሁለት ሶስት ጊዜ ከዛ በላይ ተናግሬያለሁ። እነሱም የራሳቸውን አስተዋጽኦ አድርጓል። ጠቅላይ ሚኒስትሩም ከኛ ምክር ይልቅ ያው የሌሎቹን እንትን ነው የተቀበለው። ስለዚህ እኛ ከመጀመሪያው ቀን ጀምሮ በጥንቃቄ ያየ ነው ግንኙነታችን ምናችን እንትናችን በጥንቃቄ ነው እንትን ያደረግነው። ጥሩ የመጨረሻ ጥያቄ እናድርገውና ኦፌኮን የወደፊቷን ኢትዮጵያ ምን አይነት እንድትሆን ነው ያለው ራዕይ? ዞሮ ዞሮ ኢትዮጵያ ሆና የምትቀጥል ከሆነ መጀመሪያ ቅድም ያልኩ ሶስት መሰረታዊ ነገሮችን መፍታት መቻል አለ በሰማይም በምድር እነዛን ካልፈታች የትም አልደርስም። አብሮ መዝለቁም አይቻልም። አንድ ኢትዮጵያዊ መኖራት ሶስቱ ነገሮች ምንድን ናቸው? አንደኛው ላለፉት 50 ዓመታት መፍታት ያልተሳካልኝ ወይም እኔ ብዙ ጊዜ የታሪክ ፈተናዎች የምላቸው ሶስቱ ነገሮች ምንድን ናቸው? አንደኛው ዘላቂ ሰላምና መረጋጋት ማምጣት መቻል አለበት። እሱ እንዴት ይመጣል? ቅድም ለመግለጽ ሞክሬያለሁ። ዘላቂ ሰላምና መረጋጋት። ሁለተኛ ደግሞ ዓለም የተሻለ ለውጥ ያመጣችበት ብልጽግናና እድገት ደረጃ ከፍ ኢትዮጵያ መንግስት ካድሬዎች ደጋግሞ እንደም ከፍታ ላይ የደረሰችው በዲሞክራሲያዊ አስተዳደር። አንዳንዶቹ እንደ ቻይና በራሳቸው ሶሻሊስት ዲሞክራሲ ላይ በራሳቸው መንገድ ግን አብዛኛው ዓለም በዲሞክራሲያዊ አስተዳደር ኢትዮጵያ ውስጥ ሀቀኛ ዲሞክራሲያዊ አስተዳደር፣ ሀቀኛ ፌዴራላዊ አስተዳደር፣ ሀቀኛ እኩልነት ላይ የተመሰረተ ፌዴራላዊ አስተዳደር መምጣት አለበት። ሌላ ምንም ማጂክ ፎርሙላ የለም። ሌላ እኮ ተሞከረ፣ ንጉሱም ሞከረው፣ ደርግም ሞከረው፣ ኢህአዴግም ሞከረው፣ ብልጽግናም እየሞከረው እየተሳካ አይደለም። ሶስተኛ ደግሞ ትርጉም ያለው ልማትና ብልጽግና ካድሬዎች ፎቅ የሚሰሩበት ብርሃን እንትን ሰማይ የሚደርሱበት ብቻ ሳይሆን ተራው ዜጋም ዳቦ በልቶ ዳቦ
በልቶ የሚያሳድር ፖለቲካ ስርዓት መፈጠር አለበት። ተስፋ የሚሰጥ ፖለቲካ ስርዓት መፈጠር አለበት። ወጣቶቻችን እኮ በሱዳን በራ በሊቢያ በራ ከዛ የተረፉት ደግሞ ሜዲተራኒያን ባህር እኮ የበረሃ የባህር የምንስሳ የሆኑ የመን እንገባለን ብሎ እኮ በራሷ የፈረሰች ሀገር የትን የቀይ ባህር የምን እንዲህ እንኳንስ ባህር ምንድን ነው ሲሳየው ደቡብ አፍሪካ እንሄዳለን ብሎ በጅብ የዚህ ሞዛምቢክ የምን የንትን ጫካ ውስጥ እኮ የጅብ ሲሳየው ምንድን ነው በሀገራቸው ላይ ተስፋ አጡ። ይደግማለሁ፣ በሀገራቸው ላይ ተስፋ አጡ። ይህንን ተስፋ ለመስጠት የሚችል አብዛኛው ኢትዮጵያዊ ዞሮ ዞሮ ማንም መንግስት መቶ በመቶ ድጋፍ የለውም። አብዛኛው ኢትዮጵያዊ የኔ ነው የሚለው መንግስት መፍጠር መቻል አለበት። እነዚህ ሶስቱ ካልተሳኩልን ኢትዮጵያ የምትባለው ሀገርም እንደ ሀገር መቀጠሏ ነው ይጠራጠራል። የኔ መልስ እሱ ሶስቱ የታሪክ ፈተናዎቻችን ማለፍ መቻል አለበት። እሱን ደግሞ ማለፍ የምንችለው በሰከነ አእምሮ ሀቀኛ ዲሞክራሲያዊ ትግል ውስጥ ከገባንና ከዚህ ግፋ በለው ፖለቲካም ከምንም ፖለቲካ ወጥተን ሀገራችን እንዴት እንለውጣት፣ እንዴት እናሻግራት፣ እንዴት ከዓለም ጋር እናስተካክላት በሚለው ላይ ቁጭ ብሎ መደራደር፣ ያሉንን መሰረታዊ ፖለቲካ ጥያቄዎች ወደ ጠረጴዛ በማምጣት በመነጋገር በመደራደር መጨረሻ ሊል የሚፈልገው ኢትዮጵያ ከመገዳደር ፖለቲካ መውጣት አለ። የኢትዮጵያ ሕዝብ ከመገዳደር ፖለቲካ ወጥቶ ወደ መደራደር ፖለቲካ መግባት አለ። ይህም ደግሞ የገዢ ፓርቲ በዋናነት የገዢ ፓርቲ ኃላፊ ከመገዳደር ፖለቲካ ሀገሪቷን ሕዝቦቿን ለማውጣት በሀቅ ለማውጣት የለበጣም ዲስኩር ሳይሆን በሀቅ ለማውጣት መዘጋጀት አለበት። ከአጥፍቶ መጥፋት ፖለቲካ ለመውጣት መዘጋጀት አለበት። ይህንን ነው አደራ ብዬ የማስተላለፍላቸው ጥሪ የማደርግላቸው የገዢ ፓርቲ ኃላፊዎችንም ጭምር ማለት ነው። በጣም አመሰግናለሁ ፕሮፌሰር መራራ ጉዲና፣ ላነሳዋቸው ጥያቄዎች ሰፊ ማብራሪያ ሰጥተውኛል። አመሰግናለሁ። ውድ የኛ ቲቪ ተከታዮቻችን፣ በነበረን ቆይታም እንደተደሰታችሁ ተስፋ አደርጋለሁ። ፕሮግራሙን ያዘጋጀውላችሁ ጥላሁን አክሊሉ ነኝ። መልካም ቀን።